የኢፌድሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የዳሴ ግድብ የመጀመሪያ ዙር ውሃ ሙሌትን በማስመልከት ያስተላለፉት የእንኳን ደስ አላችሁ መልዕክት። የተከበራችሁ የኢትዮጵያ ህዝቦች፣ ክብራትና ክብራን፣ ዛሬ ሀገራችን በታላቅ ጉጉት የምትጠብቀውን ብስራት የምትሰማበት ዕለት ነው። የአመታት ልፋታችን ወሳኝ ምዕራፍ ላይ የደረሰበት የዳሴው ግድባችን የመጀመሪያ ዙር የውሃ ሙሌት የተጠናቀቀበት ታሪካዊ ዕለት ነው። በጋራ ጥረታችን ግድባችንን እዚህ ደረጃ ስላደረስ ነው መላው የሀገራችን ህዝቦች እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት እወዳለሁ። በዚህ ችለት እኛ ኢትዮጵያውያን ዳግም ሀገር ተኮር ስራ ሰርቶ እንዴት ማሳካት እንደሚቻል አውቀናል። ሰርቶ አንድ ምዕራፍ ላይ መድረስ የሚያስገኘውን ደስታ በድጋሜ ማጣጣም ጀምረናል። ይበልጥ የሚያስደስተው ማንም ባልተማመነብን ወቅት በራሳችን አቅም ላይ እምነት ኖሮን ማሳካት በመቻላችን ነው። አንዳንዶች ህዳሴው ግድብ ላይ ሙጭጭ ማለታችን ምስጢሩ አይገባቸውም። የታችኛው የአባይ ተፋሰስ ሀገራትን ለመጉዳት አልመን የነደፍነው ተንኮል ይመስላቸው ይሆናል። እውነታው ግን ያ አይደለም። ህዳሴ ግድባችን የዚህ ትውልድ መለያ ማህተም፣ ሰርቶ የማሳካት ትዕምርት ነው። የዘመናት ቁጭታችን መልስ ማግኘት መጀመሩን የምናበስርበት ፋና ነው። አንገታችንን ሊያስደፉ ሲከጅሉ ለነበሩት ሁሉም የጫኑብንን የድህነትና ኋላ ቀርነት ሸክም ወዲያ ልናሽቀነጥር መቁረጣችንን ጮክ ብለን የምንናገርበት ድምፃችን ነው። ከእንግዲህ ግድባችን በሁለት እግራችን መቆም እንደማይሳነን ወደ ከፍታው ለማቅናት የመታጠፊያ ነጥባችን መሆኑን ዓለም በትክክል ይረዳል ብዬ እገምታለሁ። እነሆ እንደተናገር ነው ማንንም ሳናስቸግርና ማንንም ሳንጎዳ ባቀድነው ልክ የመጀመሪያውን ዙር ውሃ ሞልተናል። መስከረምን ጨምሮ ክረምቱ ገና ሁለት ወር ተኩል ይቀረዋል። የዝናቡ መጠንም እየጨመረ ነው። እኛም ፈጣሪ ረድቶን ከታቀደለት ጊዜ ቀድሞ የግድቡ ውሃ ሞልቶ መፍሰስ ጀምሯል። ግድባችን እንኳንስ ጉዳት ይቅርና በተቃራኒው ለታችኛው ተፋሰስ ሀገሮች ጥቅም ሊያስገኝ እንደሚችል የተናገርነውም አሁን በተግባር ይረጋገጣል። ስንገነባውም ሆነ ወደፊት ስናስተዳድረው ግብጽና ሱዳንን የመጥቀም እንጂ የመጉዳት ሐሳብ በእኛ ዘንድ ፈጽሞ የለም። ሁለቱም አገሮች የሚያገኙት ውሃ ሳይቀንስ የመጀመሪያውን ሙሌት ማጠናቀቃችን ለዚህ የተግባር ማሳያ ነው። ውድ ኢትዮጵያውያን፣ ይህን እኛ ያየነውን ግድብ ለማየት፣ የሰማነውን የግድቡን ዜና ለመስማት በመዋጮ ላይ ለመሳተፍ ብዙ ትውልዶችና ብዙ መሪዎች ተመኝተው ነበር። ዳሩ ግን አልቻሉም። እኛ እዚህ ዘመን ደርሰን አባይ ከዘፈንና ከማስፈራራነት አልፎም ማንንም ሳይጎዳ ተገድቦ ግድቡም ውሃ ይዞ ለማየት በቃን። ይህን ያዩ አይኖቻችንና ብስራቱን የሰሙ ጆሮቻችን ምንኛ እድለኞች ናቸው! በህዳሴው ግድብ ስም የግል ጥቅማቸውን ሲያሳድዱ የነበሩ ጥቂቶች የመኖራቸውን ያክል ግድቡ እውን እንዲሆን ብዙዎች ለፍተዋል። ሳይሰስቱ ጉልበታቸውን፣ ገንዘባቸውን፣ ጊዜና እውቀታቸውን ሰውተዋል። ከምንም በላይ አይተኬ ሕይወታቸውን ለህዳሴው የገበሩለትም አሉ። በተከፈለው ዋጋ እነሆ የዘመናት ህልማችን እውን ሆኗል። ዛሬ የምንወቃቀስበት ጊዜ ሳይሆን የምንመሰጋገንበት ዕለት ነው። ግድቡን ያቀዱ አመራሮች፣ ፕሮጀክቱን ሲያስተዳድሩ የነበሩ መሪዎች፣ ሌት ተቀን በግድቡ ስራ ተሰማርተው የደከሙ ሰራተኞች፣ በየመድረኩ ኢትዮጵያን ወክለው ስለ ግድቡ ሲደራደሩ የነበሩ የቁርጥ ቀን ልጆች ይህን ዕለት እንድናይ አድርገዋል። ከዕለት ጉርሳቸው ቀንሰው መዋጮ ያዋጡ ዜጎቻችንና በእውቀታቸው ሲያግዙ የነበሩ ባለሙያዎችን ስም እንዘርዝር ብንል ቀናት ይፈጃል። እንዲሁ በአጠቃላይ የቀድሞቹን ጠቅላይ ሚኒስትሮችና በግድቡ ግንባታ ሂደት ላይ ቀጥተኛም ተዘዋዋሪም ተሳትፎ የነበራቸውን አካላት በሙሉ በዲፕሎማሲው መስክ ከፍተኛ ተጋድሎ ያደረጉትን ጭምር ከልብ ሳላመሰግን አላልፍም።
እኛ እንደ ሀገር የመውቀስና የመኮነን እንጂ የምስጋና ባህል በመጠኑ ይጎድለናል። ትልቁ ወንዛችን አባይ ራሱ የዘመናት ወቀሳችን ሰለባ ነበር። በርግጥ ወቀሳው ያለ ምክንያት አልነበረም። እኛን ትቶ ሌሎችን ሲጠቅም ኖሯል። ከእንግዲህ አባይም ለእናት ሀገሩ መልካም አስተዋጽኦ ለማበርከት ከጫፍ ደርሷልና አፍ አውጥተን ልናመሰግነው ግድ ይለናል። ኢትዮጵያውያን አባይን በተመለከተ ሲመኙ ከኖርበት ረጅም ዘመን አንጻር የህዳሴው ግድብ ቢያንስ የዛሬ 200 ዓመት መገደብ ነበረበት። መሪዎቻችንና ህዝባችን ፍላጎት ነበራቸው። ሁኔታዎች ግን አልሰመሩላቸውም። እኛ ግን እነርሱ ያሰቡትን አደረግነው። የተመኙትን አየነው። የናፈቁትን አሳካነው። ድል ያስፈነድቃል። በድል ላይ እየፈነደቁ ተንጠልጥሎ መቅረት ግን ሁለት ጉዳት አለው። አንድም የተያዘውን ድል ያስነጥቃል፣ አንድም ለሌላ ቀጣይ ድል በር ይዘጋል። ለዚህ ደግሞ ሁነኛ መፍትሄው ያገኙትን ድል አድንቆና አመስግኖም ነገር ግን እርሱን ተሻግሮ ማለፍ ነው። ልክ ደረጃ እንደሚወጣ ሰው የደረስንበትን የደረጃ እርከን ለቀን ወደ ቀጣዩ የደረጃ እርከን ካልወጣን ወደ ኋላ መመለሳችን አይቀሬ ነው። ወደ ከፍታ መጓዝ የሚቻለው ከሚናፍቁት የደረጃ እርከን ለመድረስ በመጓዝ ሲደርሱበት ደግሞ እርሱን ትቶ ወደ ቀጣዩ በማለፍ ነው። የተከበራችሁ የሀገራችን ህዝቦች፣ ታላቁ የህዳሴው ግድብ በትልቁ እንዳስተማረን አምናለሁ። የማሸነፍ ምስጢሩ ተስፋ ለመቁረጥ መሆኑን፣ ሀገራዊ ስኬት የሚመዘገበው በትብብር መሆኑን፣ ብልጽግና በትውልድ ቅብብሎሽ የሚገነባ ተከታታይ ሥራ መሆኑን፣ ዋጋ ሳይከፍሉበት የሚሳካ አንድም ተወዳጅ ነገር አለመኖሩን ግድባችን አሳይቶናል፣ አስተምሮናል። በአስተዳደርና በዲሞክራሲ ስርዓት ግንባታው ሂደትም አሸናፊነት ሊመዘገብ የሚችለው በትብብር በትውልድ ቅብብሎሽና ተስፋ ሳይቆርጡ በመታገል መሆኑ ሕያው ምስክር ነው። ለሚለያዩን እድል ካልሰጠን፣ ለሚያጋጩን በር ካልከፈትን፣ ለሚያጋድሉን ፊት ከነሳን ገና ብዙ ድሎችን በስኬት እንፈጽማለን። አስበን አቅደን ሰርተንና አጠናቀን ብልጽግናችንን እውን እናደርጋለን። ሁሌም አባቶቻችን የሰሩትን ታሪክ በመናገር ሳይሆን የራሳችንን አሻራ ጥለን በሰራነው ታሪክ መኩራት እንጀምራለን። ለዚህም ቁርጠኝነታችንን በተግባር ማሳየት ይኖርብናል። ማሳካት ከሚገቡን ጉዳዮች መካከል ግድባችን አንዱ ቢሆንም ከፊታችን ገና ብዙ የቤት ስራዎች አሉን። ሌላው ቀርቶም የግድቡ ጉዳይ ሙሉ ለሙሉ ያለቀና የደቀቀ ጉዳይ አይደለም። ገና ብዙ የዲፕሎማሲ ስራዎች ይቀሩናል። ገና ኃይል ማመንጨት አልጀመረም። አሁን ያሳካነው የመጀመሪያውን ዓመት ውሃ ሙሌት ነው። ይሄም በመጪው ዓመት ውስጥ በመጀመሪያዎቹ ሁለት ተርባይኖች ኃይል እንድናመርት ያስችለናል። በቀጣይ ሁለት ዓመታት ትኩረት ሰጥተን ከሰራን በ2015 ዓመተ ምህረት ግድቡ ሙሉ በሙሉ ኃይል ለማመንጨት ከሚያስችል ደረጃ ላይ ይደርሳል። እስከዚያው ቀሪ ግንባታዎችን በፍጥነት ማከናወን፣ ለግድቡ የሚሆነውን ገንዘብ ሳያቋርጡ ማሰባሰብ፣ ዲፕሎማሲያዊ ትግላችንን በበቂ ሁኔታ መወጣት ይጠበቅብናል። ሌላው ወሳኝ ተግባር በዝናብ እጥረትም ይሁን በደለል ምክንያት ወደፊት ግድባችን በሙሉ አቅሙ ጥቅም እንዳይሰጠን የሚያደርጉ እንቅፋቶችን ከወዲሁ ገደል ለማድረግ መንቀሳቀስ ተገቢ ነው። ለዚህም በአንድ ድንጋይ ሁለት ኢላማ ለመምታት የሚያስችለውንና ቀደም ብለን የጀመርነው የአረንጓዴ አሻራችንን በስኬት ማጠናቀቅ ያስፈልጋል። ወንዞቻችን እንዲጠቅሙን ከፈለግን ችንን ሙሉ ለሙሉ ከማጠናቀቃችን በፊት በቢሊዮኖች የሚቆጠሩ ችግኞችን ተክለን ተንከባክበን አጽድቀን ዛፍ ማድረግ አለብን። የችግኞች ዘመን አልፎ የደኖች ዘመን መምጣት አለበት። የሐምሌ ወር ሳይጠናቀቅ እያንዳንዱ ቤተሰብ አረንጓዴ አሻራውን ማሳረፍ አለበት። ውድ ኢትዮጵያውያን፣ ይህ ዓመት የህዳሴ ቤተሰብን የምንመሰረትበት ዓመት ቢሆን መልካም ነው። የዚህ ዓመት የህዳሴ ቤተሰብ ሶስት ነገሮችን ማሳካት ይጠበቅበታል። ቀሪ ግንባታዎችን ለማከናወን የሚያስችል ገንዘብ ማሰባሰብ፣ አረንጓዴ አሻራውን ማሳረፍና የህዳሴውን ዘመን ለማየት ራሱን ከኮሮና መከላከል። ሁላችሁም እንደምታውቁት በኮሮና ቫይረስ የሚያዙም የሚታመሙና የሚሞቱ ወገኖቻችን ቁጥራቸው እየጨመረ ነው። ከሶስት ወራት በፊት በቀን የሚያዙ ሰዎች በጣት ይቆጠሩ ነበር። አሁን ቁጥሩ በቀን ወደ 700ና ከዚያ በላይ አሻቅቧል። ኮሮና ከባድ አደጋ ይደቅንብናል ሲባል ውሸት አይደለም። ኮሮና አለ። ኮሮና ሰዎችን እየገደለ ነው። ከእውነታው መሸሽ እውነታውን አያስቀረውም።
በሁሉም መስክ ተጋፍጠን ኮሮናን ማሸነፍ እስካልቻልን ድረስ ሸክማችንን ይበልጡኑ ያጠነከረብን ይመጣል። ኮሮናን እኛ ቀድመን ካላጠፋነው እርሱ አጥፊ ችግሮችን ይፈለፍልብናል። በአግባቡ ካሰብንበት ከኮሮናና ወረርሽኙ ከመያስከትለው ችግር ለመውጣት መፍትሄው እጅግ ከባድ አይደለም። የጥንቃቄ ህግጋትን በአግባቡ እስከፈጸምን የተቸገሩ ወገኖቻችንን እስከደገፍንና ምርትና ምርታማነት ለመጨመር እስከቻልን ድረስ የከፋ ፈተና ላይገጥመን ይችላል። በተቃራኒው ችላ ብለን ለበሽታው መስፋፋት ምክንያት የሚሆኑ ተግባራትን ከፈጸምን ውጤቱን በጥቂት ወራት ውስጥ ባይናችን እናያለን። በብዙ ምክንያቶች የዘንድሮ ክረምት ከዚህ በፊት እንዳለፉት ክረምቶች አይደለም። መደበኛ ስራዎችን ተዝናንተን የምንፈጽምበት ወቅት አይደለም። ጊዜ የማይሰጠውን ግብርናችንን ነጥለን እንኳን ብንመለከት በተለየ ስትራቴጂ ወሳኝ ተግባራትን ለመፈጸም መንቀሳቀስ ይገባናል። አንድም መሬት ጦም እንዳያድር አንድማዎች ተጠናክረው መቀጠል አለባቸው። እንዲህ ካደረግን ያለ ጥርጥር ኮሮናን ብቻ ሳይሆን ወረርሽኙ ጥሎት የሚያልፈውን ጠባሳ ከማንም ሀገር በተሻለ እኛ መሻገር እንችላለን። ከኮሮና ጋር የምንገጥመውን ትግል በተግባር እንጂ በምኞት አንወጣውም። ችግሩ ቀላል እንዲሆንልን በመጨነቅ ሳይሆን እኛ የተሻልን ስለምንሆንባቸው መንገዶች በማሰብ ነው እያንዳንዱን እንቅፋት መሻገር የምንችለው። ለዚህም ከዳሴ ግድባችን የበለጠ ጥሩ ማሳያ አይገኝም። በድጋሜ እንኳን ደስ ያለን እላለሁ። አመሰግናለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።